በመጨረሻም እነዚህን ሁለት መጥፎ ባለተዳሮች ካባረሩ በኋላ ናቲና አለቃው ወደ ተዘረፉት ወርቆች ሄደው በደስታ መፈተሽ ጀመሩ። ሁሉንም ወርቅና ዳመንድ ለተቸገሩ ማከፋፈል አለብን አለ። ሳያስበው አንድ አስደናቂ ከወርቅ የተሰራውን ሳጥን አየ። ደነከጠ። በድንጋጤ ሄዶ ሲከፍተው በጣም በጣም አስደንጋጭ ነገር አየ። የማስተሩ እንደዚህ መደንገጥ ያዮናቲ እንግዳ ነገር ሆኖበት ስለነበረ እየሮጠም ወደሱ ሄደ። ማስተር ምን ሆነ ነው የፈዘዝከው ሲለው ይሄ ለልጄ ሰጠው አስተውታ ነበር አለ በሐዘን። ናቲም ደንግጦ ልጅ እንዳለ እኮ አላውቅም ነበር አለ። ማስተርም ልቤን ስለሚጎዳ ለማንም ተናግሬ አላውቅም አለ። እስኪ ታሪኩን ንገረኝ ማስተር አለ። ማስተርም ምን መሰለ ልጄ፣ እንደዚህ ነው ታሪኩ። አግብቼ በጣም ውብ ልጅ ነበረች፣ ግን በጣም ትልቅ ምታት ነበራት። ከታጠበችም በኋላ የውሃ አጣቢዋ ሁሉም ነገር ወደ ወርቅ ይቀይር ነበር። በዚህም ቤተሰባችን በጣም ደስተኛ ይሆናል ብዬ ነበር፣ ግን አልነበረም። ለተቸገሩት እናካፍል ስል ሚስቴ ሁሉንም ወርቅ ለብቻችን ነው የምንጠቀመው አለች። አንድ ቀንም ስራ አምሽቼ ስመጣ ልጄን ይዛ ጠፍታ አገኘኋት። ታዲያ ይህ ወርቅም ሀብልም ለልጄ የሰጧት ትልቅ ውስጥታይ ነበር። ለዚህም ነው ያዘንኩት ልጄ። ናቲም ዝቅ አለ። አገኘሁት፣ ይህን ካርታ አየሁ ማስተር። ማስተርም አየሁ። ቶሎ እንሂድ። ለተቸገሩት ካከፋፈሉ በኋላ ከተማውን ለቀው ወደ ልጅቷ ወዳለችበት ቤተ መንግስት ሄዱ። ጋርዶችንም በማሰር ተደብቀው ካሰሯቸውም በኋላ ከብዙ እቅድ በኋላ ጋርድ መስለው ወደ ውስጥ ለመዝለቅ ወሰኑ። ውስጥ ለመዝለቅ ብዙ እቅድ አውጥተው ነበረ። በመጨረሻም ወደ ውስጥ ቀስ ብለው ምግብ እንደሚያስገባ ሰው ሆነው ዘለቁ። ከዘለቁም በኋላ ማስተር ቀድመው ማስካቸውን አወለቁ። ልጄ ሄርሜላ አሉ። ልጅቷም ደንግጣ ልትጮ ስትል ናቲ ከኋላ ያዛትና ተረጋጊ አላት። ማስተርም ሄርሜላይ ትዝ ይልሻል? ይህ ሀብል ንጹሕና በጣም ውብ ነው። በቀላሉ ከማይገኘው ከንፋስ አበባ ነበር ያሰራውልሽ። በጣም ኃይለኛ አበባ ነበር። ማስታወስም ጀመረች። እነዚህ ቃላቶች ቤተሰቦች ብቻ ነበር የሚያውቁት። ምናልባት ወዲያው ትዝ አላት ማስተር አባቷ እንደሆነ አስታወሰች። አባባ ብላ እየሮጠች አቀፈችው። ማስተርም ደስ ብሎት የኔ ውድ ልጅ ወደ ቤታችን ብንሄድ ደስ ይለኛል፣ ይሄ ቦታ ይቅርብሽ ሲላት፣ ሄርሜላ አልፈልግም፣ እዚህ ሁሌ ይንከባከቡኛል። የፈለግኩትን በላለው፣ ሁሌ ይታጠባለው፣ እንዲህ አበባዎቼን እንከባከባለሁ። ከዚህ በፊት እስካልወጣው ድረስ ይሄ ሁሉ የእኔ ብቻ ክፍል ነው። ሙሉ ከወርቅ እኮ ነው የተሰራው። ይኸው እስኪ አባዬ። አትመጭም? አልመጣም አባዬ፣ አልመጣም አልኩ እኮ። እዛ ቤት በጣም ቆሻሻና አስጠሊታ ነው አለች። ማስተሩም አዘኑ፣ መናገርም አቃታቸው። ከዛም በሐዘን ወጡ። በዚህም ጉዳይ ናቲ ተከፋ። ቆይ ግን ለምን አሪፍ ዘዴ አላመጣ ብሎ አሰበ። አሪፍ ሀሳብም አመጣ። ለምን ውጭ ያለውን ነገር አላሳይሽም? ከዛ እንደፈለሽ ከደበረሽ ትችዋለሽ አላት። እሷም አስባ ግን እኮ እኔ ውጭ ወጥቼ አላውቅም፣ ጋርዶቹስ? እሱን ለእኔ ተይልኝ፣ አንቺ ብቻ የምልሽን አዳምጪ ካላት በኋላ ከኪሱ ማስክ አውጥቶ ሰጣት። እናም እሱ እየመራት ቀስ ብለውም መውጣት ጀመሩ። ለመጀመሪያ ጊዜ ሄርሜላ ውጭ በመውጣቷ በጣም
በጣም ተደሰተች። ለአስር አመታትም አልወጣችም ነበር። በመታቸው ነገሮች በሙሉ ተደምማ ልብሷንም ካወላለቀች በኋላ በደንብ መጎብኘት ጀመረች። ናቲ ጋርም ሳይታሰብ ተጣፋፉ። ወደ አንዱ ወፍ ነጋዴ ከሄደች በኋላ በመገረም ያየች፣ ቆይ ለምንድን ነው የተቆለፈበት ልክ እንደ ሰው? ምን ማለትሽ ነው? ቀልድ ነው እንዴ? ይሄኮ ሎፎች ነው። እኛ ሰዎች እዚህ አንኖር። ምን ለማለት ነው ብሎ ሳቀባት። ሄርሜላም በዚህ ነገሩ በጣም ተናዳ ከፍታ ለቀቀችው። ነጋዴው ምን አይነት ድፍረት ነው? ጋርድ ጋርድ ድረሱ። ሄርሜላ አታውቅም በዚህ ለዚህ ለምንድን ነው የቀለድክብኝ አለችው። ጋርዶቹም ሲመጡ አስረው መውሰድ ጀመሩ። በዚህ ሰዓትም ናቲ መመልከት ጀመረ። ኖ ይህ መሆን የለበትም። እንዴት ተገኘች? ተመልሼ እጄ እንደምንም ማግኘት አለብኝ አለ። ወደ ቤተ መንግስትም ንጉሱ ጋር ከወሰዷት በኋላ ንጉሱ በለው ጭራሽ ለማምለጥ ሞከርሽ? ይሄ ነው የሚገባኝ? ይህን የመሰለ ወርቅ ቤተ መንግስት እያኖርኩሽ ወርቅ ማምረት የሚችል ምታት ስላለሽ ብቻ የማንከታተልሽ መስሎሽ ነበር? ለማምረት ስለሞከርሽ እንደውም ወደ እስር ቤት ትገቢያለሽ። ጋርድ ወደ እስር ቤት አስገቧት። እስር ቤትም ከገባች በኋላ እስከ ዛሬ ባለመውጣቷ ማዘን ጀመረች። እሺ ምን ይሻለኛል? ቆይ አሁን ማን ይደርስልኛል? ወይኔ ጉዴ፣ እንደ ድሮ በአበባ ልጫወት ወይ እንደው ከወፎች ጋር እንኳ ልዝናና? ኧረ መውጣት አለብኝ። እንደምንም ከዚህ ያስወጡኝ። እንዴት ነው ከሰው ጋር ስምግባባው? ምን ይሻለኛል ብላ በድንጋጤ መጮህ ጀመረች። አስወጡኝ አስወጡኝ፣ እረው አስወጡኝ አስወጡኝ። ምንም እኮ አላረኩም። አንተ ጨካኝ ንጉስ አስወጣኝ፣ ነፃነቴን ፈልጋለሁ። ንጉሱም በጋርዱ ትንሽ ካስደነገጣት በኋላ ትን የሳቀ ልቀቃት አንተ ጋርድ አለው። ንጉሶ እምልህን አትሰማ? እሺ ንጉሶ እታዘዛለሁ ብሎ ለቀቃት። ሄርሜላም በነገሩ እየተወዛገበች ወጣች። ንጉሱ ተከተኝ አላት። ከዛም ውጭ ያሉትን ጋርዶች ወደ እነሱ ጋር ካመራ በኋላ እኔ ጋ ነች፣ ቶሎ አለ የተባለ ምርጥ ፈረስ አዘጋጁልን አለ። ሄርሜላ እስካሁን ድረስ በድርጊቱ ተወዛግባለች። ጋርዶቹም እሺ አለቃ ብለው አለ የተባለ ወርቃማ ፈረስ አመጡላቸው። ንጉሱም አለ በፈረሱ ይዟት መጋለብ ጀመረ። ከዛም በኋላ ከአካባቢው ትንሽ ራቅ ወዳለ ቤት ከሄዱ በኋላ ማስኩን ማውለቅ ጀመረ። እኔ አላምንም። ናቲ አንተ ነህ አይደል እንዴ? ናቲም የሳቀ ሰርፕራይዝ ሲላት፣ ቆይ እንዴት ሊሆን ቻለ? እስር ቤት ካለሽ ጀምሮ እየተከታተልኩሽ ነበረ ሄርሜላ፣ ማስኩንም ተጠቅሜ አዳንኩሽ አለ። ማስተሩም በዚህ ሰዓት ከቤት ወጣ። ደነገጠ። ልጄ ሄርሜላ አላት። ሄርሜላም ወደ እሱ ተጠግጣ አቀፈችው። ይቅርታ አባ፣ በጣም ይቅርታ። ሁለተኛ የለመደኝም፣ መቼም ትቼ አልሄድም አለች እያለቀሰች። ናቲም በደስታ መሳቅ ጀመረ። ሁሉም ተሰባስበው አንድ ላይ ምግብ መብላት ጀመሩ። ቀጣይ ቪዲዮ እስክንገናኝ ደህና ዋሉ ልጆች።